የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ አቶ አሊ ከድር እንደገለጹት በክልሉ በተያዘው በጀት ዓመት 20 ቢሊዮን ብር ገቢ ለመሰብሰብ መታቀዱን እቅዱን ለማሳካትም አሁን ላይ በትኩረት እየተሰራ ይገኛል በመሆኑም የክልሉ መንግስት በሁሉም ዘርፍ የተጀመሩ ስራዎችን ቀጣይነት የሚያረጋግጠውና የማህበረሰቡ የልማት ፍላጎቱ የሚያሟላው በእርዳታና በብድር ሳይሆን በራስ አቅም ነው ያሉት ኃላፊው ለዚህም ደግሞ ገቢዎች ሳይ ነው ብለዋል መውጣት የምንችለው በእርዳታና በብድር ነው ብለው አይደለም የተነሳው እንደ ክልላችን ደግሞ ከ20 ቢሊዮን ብር በላይ እቅዳችንን ለማሳካት አንዱና የበተገቢው ገቢ ልንሰበስብበት የሚገባው ከእርሻ መሬት ከግብርና ጋር ተያይዞ ያለው ነው ሰው በሚያርሰው ልክ ሰው በሚያገኘው ልክ ሰው በሚጠቀመው ልክ ነው መክፈል ያለበት ከህብረተሰቡ የሚሰባሰበው ገቢ ለትምህርት ለጤና ለመንገድና ለሌሎች የመሰረተ ልማት ስራዎች የሚውል ስለመሆኑም አንስተዋል ግብር በወቅቱ መክፈል የልማት ጀግንነትን የሚያመላክት መሆኑን የተናገሩት አቶ አሊ ሀገር ከልምና እርዳታ ወታ ለዜጎቿ ተገቢውን የመሰረተ ልማት ማሟላት እንድትችል የጋራ ጥረት ይጠይቃል ብለዋል ከአበሽጌ ወረዳ የተሰበሰበ ገቢ የሚውለው ለአበሽጌ ወረዳ ልማት ነው ስለዚህ ከራሳችሁ ኪስ ለራሳችሁ ልማት የምትከፍሉት ነው ማለት ነው መንግስት የህብረተሰብ የኢኮኖሚ ጥያቄ ማህበራዊ ጥያቄ የመሰረተ ልማት ጥያቄ የሰላም ማስከበር ጥያቄ አለ እነዚህን ጥያቄዎች ሊመልስ የሚችለው ውጪውን መሸፈን የሚያስችል ገቢ ሲያገኝ ነው የጉራጌ ዞን አስተዳዳሪ ልዩ አማካሪ አቶ ዳርጌ ተክሉ እንደገለጹት መንግስት በራስ አቅም ግብር በመሰብሰብ የዜጎችን የልማት ፍላጎት ለማሳካት በሁሉም ዘርፍ ገቢ መሰብሰብ ተገቢ ነው የገቢ አማራጮችን በተገቢው መንገድ በመለየት ከገጠር መሬት መጠቀሚያ የሚገኘውን ሀብት መሰብሰብ ላይ ቅንጅታዊ አሰራሮችን ማጠናከር እንደሚገባ ማስረድተዋል ገቢዎች መምሪያ ኃላፊ አቶ ሚናውር ሀያቱ በበኩላቸው የልማት የመልካም አስተዳደር የጸጥታና የማህበራዊ አገልግሎቶችን ውጤታማ ለማድረግ ህብረተሰቡ የሚጠበቅበትን ግብር በወቅቱ መክፈል ሲችል ነው ብለዋል አርሶ አደሩ የገጠር መሬት መጠቀሚያ ክፍያና የግብርና ስራ ገቢ ግብር በመክፈል በክልሉ በሚከናወኑ የልማት ስራዎች ላይ ሚናውን መወጣት እንዳለበትም አስታውቀዋል መንግስት የሚያደርጋቸው በርካታ የልማት ስራዎች አሉ የመልካም አስተዳደር ስራዎች አሉ የጸጥታ ስራዎች አሉ ሌሎችም አሉ ማህበራዊ አገልግሎቶች ይሰጣል ከመንግስት ከሚያስፈልገው ገቢዎች አንዱ ማሟያው ይሄ የእርሻ ስራ ገቢ ግብርና የመሬት መጠቀሚያ ግብር አንዱ ነው በጉራጌ ዞን አበሽ ወረዳ ጭሳ ቀበሌ አዲሱን የተሻሻለውን የግብርና ዋጅ መነሻ በማድረግ ግብር ሲከፍሉ አግኝተን ያነጋገር ናቸው አርሶ አደሮች በሰጡት አስተያየት ለመንግስት የሚገባውን ግብር በይዞታቸው ልክ በወቅቱና በታማኝነት እየከፈሉ መሆናቸውን ተናግረዋል